بمجمرة من أجراتشون يمتسامو تسأت بايلو ستبايلو تسأت متسلو باتك عليك عند أبوي وها هيرو لتبالاتشو بات متهيرو سلوناتشو هم سكنا الله نايس لتنا غاري جبجابا تقرو يمورال سنكنا هوناتنا بزوجنا تبجبان كابرنا بيهونم كن جبجابا تقرونا من ناغاري تشالا؟ اوكي تشالا هون سلا جبجابا وستن ناغاري وستين سلا نكو لا توجي عندي ገንዘብ ማስጨበጫ ብናገር ተናገሪ ጀምረሻልኩ እንግዲህ ጭብጫባ ራሱ በሶስት ዋና ዋና ዘርፎች ይከፈላል አንደኛው ጭብጫባ ለሰራ ለጠንካራ ሰው የሚጨበጨብ ጭብጫባ ነው ሁለተኛው ጭብጫባ ደግሞ ላጨበጨበ የሚጨበጨብ ጭብጫባ ነው ሶስተኛው ጭብጫባ ደግሞ ለማይገባቸው ሰዎች የብሳና የሆነ ጭብጫባ ነው ይቅርታ ብሳና የሚለው ጥንታዊ ቃል ቢብራራ እንደሰማሁት ብሳና ማለት የሳር ተክል ሲሆን لما قوميهم هنا لما الدقافية أمايهم لفسفس تاكلنا سلازي سوس تنجا ميت أبت أبلاك تو ساوج أو دادك أتشو يارم أو دادك نونا متين Of course تاكوا أبتنا نامي ساكنا لو تأرو ما تيم اندازي أوقات منك أباب بلك هنا كف لما لد لما دا جيرا دانا انك دي زاري تغنانيا نو سلاما يسالف لما درقنا أني ملو سالفون القاوي لما درق من تسرى تأرو تياكينا سالفي فقدا لو يتبالت أكالاتوش غر هيدا نبرا ነገር ግን የሁሉ መልስ እንደተመካከረ ሰው አንድ አይነት ነው እየተደማመጥን ቢሆን መልካም ነው የሁሉ መልስ በቂ የጸጥታ አካል ስለሌለ ሰልፉ ማድረግ አይቻለም ነው ለናገር እሺ ተናገሪ ከኮሚቴው ውስጥ ያውን የነበርኩኝ ሰልፉ ይፈቀዳል የተባለ ሁሉ እምቢ ሲሉ ከሰልፉ ጋር ተያያዥነት ይኖራቸዋል ያልንባቸው ቦታዎች ሁሉ ሄደን ነበር እውነት ነው የታክሲ ሰልፍ ለማስመሰል ከባለ ተራዎች ጋር በሂሳብ አልተስማማንም እንዲሁም የሸማቾች የኤሌክትሪክ እና የውሃ የዳቦ ቤት ሰልፍ ለማስመሰል ያደረግነው ጥረት አልተሳካም ሰው በጣም ተጨቃክኗል እኔ ልንገራችሁ ዳቦ ቤት ብትሉ ታክሲ ሰራው ታብትሉ ምንም ሊተባበሩ አልቻሉ እሺ አሁን አንድ ጥያቄ ያለኝ የመጣው ይምጣ እንሰለፍ ወይስ እንቶ አንዴ እሺ እንደማመጥ ጥሩ ስለዚህ አብላጫውን ድምጽ አገኘው እንሰለፋለን የሚል ስለሆነ እንሰለፋለን ባካንታ ታጨብ እንዴ ታኝቷል ማለት ማጨብጨብ ነው እኔ ምለው ምንም ማላፊነት እንደሌለበት ሰው ጉዳይ እንደሌለበት ሰው እስካሁን እንዴት ይተኛል ለጊዜው መልሶ ያለው ባሻጋ ብቻ ነው እኔ ምን መጠጣ ጀመረ እንዴ አሃ ስትጠጣ አንቅልፋም ትሆናለ ለነገሩ አንተ አትጠየቅም ፕሮፌሽናል ጠጪ እኮ ነህ አየ ጀማሪ ጠጪ ማታ ስከሩ ጧት ደሞ ሃንጎቨሩ ስለሚያስነጥሰው ካልጋ መወረድ ለሱ ከፓራሹት እንደመወረድ ነው ከዚህ ሁሉ ሰው ያገኘውን በልቶ ተመስገን ብሎ ቢተኛስ አየ ብዙ የሚበላ ሰው ሐሳብ ስለሌለው ፈስ ያበዛል ፈስ የሚያበዛ ሰው ደግሞ ቀጥረቀላል ይሆናል አትሳደብ አልተሳደብኩም አረ እነዚህ ሰዎች ተሰብስቦችን ሴትዮ ምናረጋት ነገር ብናረጋት ጥሩ ነው አንተ ምን አይነት ደፋር እንደሆነች እኔ ኮሃና ራሷ ነች የነገረችኝ አንተ አና ተላልን እንዴ እኔ ከሆነኛ ሰው እንዳይመስል ራሴ ነኝ የሰማሁት እቺ ባለጌ እኔ ለወትሮም ገምቼ ነበር እቺ የሞዴል አላፊዎች ልትሆን አትችልም አንዳንዴ በስለትም ቢሆን ላንተ ይታያል ምን አለ ያኔ ሰምተን ቢሆን ኖሮ ወይኔ እቺ በስተት አይደለም ነገሩ እንደማይሆን በደንብ ተረድቼው ነበር በምንድን ነው የተረዳው ጉረኛ እንዴ ጉራ አይደለም አንደኛ ወገቧ ሙሉ ነው እንዴ የሞዴሎቹ እኮ የጎድና ጣታቸው ይታያል ሁለተኛ ደግሞ አንገቷ ሙሉ ነው እንዴ የሌው የሞዴሎቹ እኮ ሰጎን በለው አፍንጫ እንኳን መጎረዱ ችግር አልነበረ አይ በደም ተረርተው እኮ ነበር እሺ ያረገችውን እንኳን ለገርከኝም አንተ አትነግረኝ ወይ አንተ ደሞ ሁሉ ግዜ አንተ ጀምር ተባብለን እንችላለን እንዴ እስቲ ደሞ አንተ ጀምር እንዴ ሴትዮዋ ደምበኛ አቃጣሪ አይደለችም እንዴ አስተዳደሩ ቢሮ ሄዶ አኮ ነው አጭበረበሩን ብላ ከሰሰችን እኮ እኔም ይሄንን የሰማሁት አይገርምህም ከማን ሰማ እኔ እንኳን አንቺ ነገረችኝ እሄድላለሁ አስተዳደሩ ቢሮ ሀና ተቀምጣ አገኘዋት ከዛ በኋላ ምን ልታረግ መጣ ስትለኝ አንቺን ፈልጌ ከዛ ጠብቂያ ታይዘን ስንወጣ እኮ ነው ሞዴሏ እየከሰሰችን እንደሆነ የነገረችን አንተ ለምን ሄድክ የት አስተዳዳሪው ጋር መታወቂያ ለማደስ አንተ ቤቱ ምን ልታረግ መጣ እንዴ አሬ ራስ እኮ የጥቃቱ ሰላም እሺ ጥያቄን መልሱልኝ ይሁን ነገር እንኳን ቢፈጠር መታወቂያ ግድ ነው ያለያዛለ መልካም ዝምታችሁ ሁላችሁም እንደያዛችሁ ይናገራል እኔ ጥያቄ ማለት ያስተያየታለኝ
ቀጥ ይዘን ምን ነጣጭ መፈክሮች መታወቅና የበለጠ መዘጋጅ ታለባቸው ማለት የተለመደ ከመሆን የሚገርመው ሚዲያዎች ተባባሪ መሆን አልቻሉ እኛ ግን በሰልፊ በመሳሰሉት ማጥለቅለቅ ነው እኔ በበኩሌ ዩቲዩብ እና ቲክቶክ ላይ ላይቭ ላይ ለቀዋለሁ መፈክር አናበዛ አምስት ምርጥ ምርጥ መፈክሮችን ይዛለን ስለዚህ እንምረጥ እጅ አሳዩ በጊዜያችንና በሞራላችን መቀለድ ሼም ነው ህንዱ ከቻለ ያናግረን ካልሆነ ደግሞ ይካሰን ለፈተና ያወጣነው የሜካፕ እና የጸጉር ወጪ ከፈለን ከኛ የበላተን 4000 ብር እያንዳንዷን ይክፈሏት ባሻ በቀበቶ ይለጥለጡልን እሺ ሜንጦ ባስቸኳይ አሁን የሰማሃቸው መፈክሮች ጽፋ አዘጋጅተህ ይዘና ቁርስ አልበሉ እንዴት እንተሳሰብ ደስ ይላል በቀደም ግን በዚህ ሴትዮ ምክንያት አናዶኝ ነበር እህ ማነው መፈክርም ያወጣው ወይ ቆንጂዬ አንቺ ኮንሽ ድምጽሽ ትልቅ ነው በዛ ላይ ከሰው ፍለፊት ስትቆሚ የሰው አቴንሽን ትስበያለሽ አሁን ለቆንጂዬ መድረኩን ለቃለሁ ያው እንደምታወቀው መፈክራችን ውጭ ላይ ነው የሚሆነው ስለዚህ በጉሮሮአችን ላይ የድምጽ ችግር እንዳይከሰትብን አስቀድመን ቮካል እንሰራለን በመጀመሪያ እኔም ለውን አብራችሁን ተላላችሁ እንንጠራራለን ይሄ የሰውነታችን መስል ሪላክስ ለማድረግ ነው ሃና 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 Bella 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 Hey Bella እና ከሰሰችን ነው የምትሉት? ራስዎ ውስጥ ደላላን እኮ ነው የነገረኝ። አንተ ሰምቻለሁ አላልከም እንዴ? ምንድነው የሰማው? ምንድነው የሰማው አንተ? አንተ ተናገር እንጂ ከሁነኛ ሰው ነው የሰማሁት። ሰውየው ስም የለው? አስተዳደር ውስጥ የሚሰራ ሰውዬ ነው ወይኔ ሰውየው። ውሃ ትደፋለች እሷ? ሰውየው ለቀቀ እንዴ? ስለምን ውሃ ነው የሚያወራው? በነገራችን ላይ በሰራችን ላይ እኮ ውሃ ቸለተችበት። ሊያውም ከነበረዶ ነው። እሺ አሁን እቺ ሴት ምን ትደረግ? ትታፈን። ማለት ማፈን ማለት እንደ ጠለፋ ያለው ነው ወይስ እንደ ማፊያ? እንደ ጠለፋ ቢሆን ጥሩ ነው። በጉጉት ከመናልቀ ትጠለፍ። ምን ሆነ አላንተ? ለምን ነው ቀጥታ ማትናገረው? የምን ጉጉት ነው? ሰራን አልሰራን ሆነልን አልሆነልን ይያል ከምንሳቀቅ ትጠለፍ ማለት ነው። እሺ ትጠለፍ። የት መቼ ማን እንዴት አድርጎ የጠለፋት? አኔ ራሴ ቦታና ግዜ አመቻችቼ ልጥለፋት። እቺ ሹመት ብቻ ለነስጥ። አንተ ወዳታል እንዴ? እንዴት አልወዳት? ወድጃታለሁ እንጂ የሰራችን አንገት ላይ እኮ ነው የቆመችው። ግን መፍጠን አለብን። ልክ ነው መፍጠን አለብን። በኋላማ ለናይ ይገባ። ይኸውላችሁ አሁን ከሷን ዝምካለው። ይኸው አሁን በወረዳ ከዚያ በዞን ከዚያ በክልል ከዚያ በፌደራል አርጋ ስሞታዋን ከፈት አድርጋለች። ስለዚህ በእንቁላሉ ብንቀጣጥ ጥሩ ነው። መንቀሳቀሻ መድቡልና ሰንት 1200 ብር ነው የጎደለው። ከጎደለማ ካኪሰ ሙላ 4000 በልታ ይላል እንዴ? ይሄ መዘዘኛ ጦሰኛ ደሞዝ ተው ብቻ እኔ እወጣዋለሁ። ይውል ታዲያ ሞክሪ አልተሳካም የሚል ነገር መስማት አልፈልግም። አትጠራጠር እኔ አኮራሃለሁ። ቀድሜ አልጋማሊዝም ቲፕም አልከፍልም። ብቻ እኔ ማደርገውን አሳያለሁ። ደ የምትጠልፋት ልታገባት ነው እንዴ? የምን አልጋ የምን ቲፕ ነው የምትሰጠው? ከኔ እኮ ነው አልጋ ማለት ሁኔታውን አላመቻችላትም ማለት ነው። ቲፕ ደግሞ ፍንጭ አልሰጣትም እያልኩሽ እኮ ነው። ቀኔው ቀርቶ በቀጥታው በተሳካል። አንተ ይቺ ልጅ ዛሬ ከሰዓት ከመሆኑ በፊት ይኸው ቀጥር ሳልፍ ጠልፈ ገጠር ትገባለ። አለቀ። አንተኛው ሆቴል ትፈልጋለሽ ሸጋል። እስከዚያ ምን እናርፍበት? አያችሁ አሁን እኮ ሰው የሚያወሩትን ወሬ ሰምቶ እንደበደላቸው ሊቆጥር ይችላል። ሰው ደግሞ እንደተበደሉ ከቆጠረ ለኛም ጥሩ አይደል? አሁን እዚህ ቢመጡ ምንድነው የሚደረገው? የሚደረገው ስለዚህ እንደዚህ አላረጋለሁ። ወነት ነው ይሄ ለክብራችንም ጥሩ አይደለም። አንተ በል ወደ ስራ፣ እኔ ደግሞ ወጥቼ ነገሩን መልክ መልክ እስካስይዘው እናንተ እዚህ ጠብቁ። በል እኔ ነኝ።
ባሻ አካውንታችን ላይ 1,307,000 ብር አለ። ከዚህ ላይ 150 ሲቀነስ ስሚ ለጊዜው አንድ ነገር እንዳይቀነስ ያሽ ለምን ቃል የገባነው ይሰው ገንዘብ እኮ ነው ይረጋጋ ነገሩ እስቲ ይረጋጋ ለማንኛውም ሻንጣሽን ያዥና በፍጥነት ወደ እኔ ተመለሽ ቶሎ በይ ደ ሆቴል ይገኛል ተባለም እንዴ ወዲ ለነይድ ነው በቃ መልሽን አድርጊ እቴ መልሽን አሁን መፍትሄ እስኪገኝ ድረስ ከዚህ ዘወር ማለት ነው ወይኔ አና ይሄ ሰውዬ ነቀና መቶዬን ሳልነክሳትማ እንዴትም አንላቀቅም የሆነ ዘዴ መፈለግ አለብኝ መጀመሪያ ግን ከዚህ ቦታ አንቀይር ከዛ እንዴትም ማግባብቼ አስፈርመዋለሁ በርቻና በርቺ ቀጥታ ወደ ሰልፉን ጋባለን ቀይም ዘለቅ ያለ ቀይም ዘለቅ ያለ ጎራ ዴታጣቂ ጎራ ዴታጣቂ ጎራ ዴታጣቂ ጎራ ዴታጣቂ ሲቀመጥ ዘራፊ አሄ ሲሄድ ተናጣቂ አሄ ሲሄድ ተናጣቂ ማነው ባሻ ነው ማነው ባሻ ነው አይዟችሁ ግሩምና ታሪክ አይሰፍ ነው የሚሆነው እንቀጥል አታላይነሽ ማሚዬ አታላይነሽ አታላይነሽ ማሚዬ አታላይነሽ ስታዛታ ከሰው ላይ ትዘርፋለች እሺ በየመሃሉ መፈክር እናሰማለን እኔ በጣም ተበድለናል ስል እናንተ በጣም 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 ሶስት ጊዜ በጣም ተበድለናል በጣም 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 ተደፍረናል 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 በጣም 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 ተደፍረናል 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 ይሄ ተደፍረናል የሚባለው ነገር ግን ሌላ ነገር አይመስልም ይምሰላ ባላዋቂ ሰዎች ለጊዜውም ከመንዋረድ ዞር ማለት ይሻለናል በቃ ግን ስራችን ላይ የሚያመጣው ተጽዕኖ ነው የምን ስራ ከዚህ በኋላም ለዚህ ህዝብ ለመስራት ታስቢያለሽ እንዴ ስራው ቆመ እንዴ አልሰማሽም እንዴ ዛሬ እኮ ህንዱ ወደ ሀገሩ ሊመለስ ነው ወደ ደቡብ ህንድ አረ ባሻ ምንም አረ የለም ብትሰርቂም ሌባ ብትሰሪም ሌባ በሚል ህዝብ መካከል ምንም መስራት ትርጉም የለው ሰርቶ ሌባ መባል ይሻላል እኮ አይሻልም የሚያሳዝነው የኛ ሰው ሌባ የሚለው ከሌባው ጎን ቆሞ ንጹህን እኮ ነው ቼ ሳራ ቢሆን ህዝቡ የሰማው ነው አጠራ የማጣራት ልማድማ ይለው ይማራ እስከ መቼ ንጹህ አንደ ክርስቶስ ይሰቀላል ያንዱ ንጹህ የክርስቶስ የሱ የባለቤቱ አይበቃም እንዴ በኋላ እኮ ይጸጸታል ህዝቡ ማለት ነው ከሞትሽ በኋላ አፈር ከገባሽ በኋላ ወይኔ ብሎ በአራት አይኑ ቢያለቅስልሽ አበባና ስሚ ተስካር ቢያሽጎደጉድልሽ ምን ትርጉም አለው መቼ ትንሽ ትንሽ እየበላን ህዝቡንም ብናበላውስ ሳትበይ ስትቀሪ ሌባ ይሉሻል በተለይም ሌባ ይሉሻል እንግዲህ ሌባ ከተባልሽ እንግዲህ በልተሽ ሌባ መባል አይሻልም የሚያሳስቱትኩ በጣም ጥቂቶች ናቸው ለምሳሌ ሞዴሉ አየሽ ከጥቂቶች መካከል ብዙሃን ከሳቱ በጣም ከባድ ነው እንዴት ከብዙሃን መካከል አንድ የሚያገናዝብ ይጠፋል ስም የተሰርቀልሽ ምንም ችግር እኮ የለም በቃ በሰረቅሽው ህዝብ መካከል ደረትሽን ገልብጠሽ ደና እንደሰራት ይጃለሽ ምን እንደሚልሽ ታቀለሽ ህዝብ ወንድ ነው ዘጋ ያዘው ትባያለሽ ግን ንጹህ መሆን ይሻላል ለምን እዚህኛ ሀገር ንጹህ መሆን ያስመታሻል ለምን ለምን ማለት ጥሩ ነው አየሽ ንጹህ ከሆንሽ
ስራሽን በአግባቡና በላቀ ችሎታ የምትሰሪ ከሆነ ሰነፉ ያቀመብሻል። በቀለዋለሁ ብሎ ይነሳ ሌባ ይልሻል። ህዝቡ የሚቀበልና ሳይጠራ ሌባ ተባለሽ ይበላ ፈጣሪ ቆአለ። እሱ ባይኖርማ ኖሮ ስንቱ ምስኪን ካፈረ በታች ተቀብሮ ቀርቷል መሰለሽ። ይሄ ማለት ግን ጉዳት አላመጣም ይያልኩሽ አይደለም። የስንቱ ጨዋ ሰራተኛ ቤት ፈርሷል። የስንቱ ህይወት በእነዚህ ክፎች ተመሰቃቅሏል መሰለሽ። ግን እግዚአብሔር ፍርድ ይሰጣል። ወደ ስራችን እንመለስ። ለማንኛውም ያንን ከንቱ እዚህ ቁጭ ብለን አንጠብቀው። አስቀድመን ኒናጭ የራሳችን እርምጃ መውሰድ አለብን። ያለዚያ ያስበላናል። ዝግጁ? በጣም ጥሩ።